ናችሁ? አለሁ እኔ በጣም ደህና ነኝ፣ ጄኮብ ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። የዛሬው ቪዲዮአችን የሚሆነው ሪአክሽን ቪዲዮ ነው። ከዚህ በፊት አንድ ሪአክሽን ቪዲዮ ነበር የሰራሁላችሁ። ሶ ዛሬ ሁለተኛችን ነው የሚሆነው እና ዛሬ ሪአክት የምናደርገው የዳግማዊት ፀሐዬን ቃላባ የሚለው ሙዚቋ ነው እና አብረን እሱን ሪአክት እናደርጋለን። ሶ ወደ ቪዲዮ እንሂድ። ገና ከአሁኑ የሚስብ ነገር አለው በጣም ቪዲዮ። ዋው እያያችሁ ነው። በጣም በቃ ቀረጻው ምናምን በጣም አሪፍ ነው። ገና ከመጀመሪያው ነው ያው ልብሳቸው በጣም ነው የሚያምረው። ዋው ዋው ዋው! ቦታ አመራረጥ፣ ቀረጻ፣ ዋው በጣም አሪፍ። እቺ መኪና በጣም ፈረደባት። ከዚህ በፊት እስከ አትናቲክ ክሊፕ ላይ ነው ያየናት ስራ ላይ ሙዚቃ አሬንጅ መልኩ ራሱ በቃ በጣም ቤስ። ዳንሰኞቹ ልብሳቸው ምናምን በጣም ሚገርም ሚገርም ቀረጻ። ዋው ቦታ አመራረጥ ራሱ አንደኛ ዳይሬክት ያደረገው ሰው በጣም ቤስ። በጣም ያበደ ሙዚቃ ነው። ዋው ዋው በጣም የሚገርም ዋው ከለሪንጉ ምናምን እኔ እንጃ በጣም ቤስት ነው። ስታወራ አማርኛ ስለሆነ ነው እንጂ ላይክ እንደዚህ ሚዩት አድርገን ብናየው የአፍሪካ ቪዲዮ ክሊፕ ነው የሚመስለው እና በጣም ቤስት ነው። ክሊፕ ካሜራ ኤዲቲንግ ምናምን አንድ ስቴፕ የሆነ እያደገ ይመስለኛል እንደኔ በስማም ልብሳቸው ምንድን ነው? በጣም ነው የሚያምረው። እዚህ ጋር ተደብቃችሁ ምናምን ውሃ መጨመራቸው ነው። መኪናው ላይ ስትወጣ አይሰማትም። ዋው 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 ዋው! እንግዲህ እንዳያችሁት ነበረ ቪዲዮ ይሄን ይመስል ነበረ። አይ ሆፕ እንደወደዳችሁት፣ ምክንያቱም ያው ኦብቪየስ የሆነ ነገር ነው። እንዲህ ሲታይ ክሊፑ በጣም ክሊን ነው። ልብስ ላይ ተጨንቀውበታል። ኤዲቲንጉ ምናምን በጣም ቤስት ነው እና ያው እንደምታዩት ነው ማለት ነው።
እና አሁን እኔና እናንተ ደግሞ እናወራ። እስካሁን ቪዲዮን እያያችሁ ሰብስክራይብ ምናምን ማታረጉ ሰዎች ፕሊዝ ሰብስክራይብ አድርጉ፣ ቤተሰብ እንሁን፣ ሰፖርት አድርጉኝ። በቃ ባጭሩ ሰፖርት አድርጉኝ። ቴንክ ዩ ላለው። በሌላ ቪዲዮ እስክንገናኝ ፒስ አውት። Before I kill that shit, D.I.E.